እስከማምጥ ድረስ እንደማፈቅር ታቀል ነው እኔ አባትሽ የማይሰጥሽ ነፃነት ስለምሰጥሽ እኔ ጋስቱኝ ለሙዲያት ጨነቂ ለስሚታት ጨነቂ መቅደላይት በእኔ አብዳለች ተመልሰት መጣልሽ ብለህ ነው አይደል ተው ምልህ ነገር ምታረጋው ትንሱ ከዚህ ከተማ መጥፋት አለበት ጀመራችሁ ደግሞ አቀፋ ቀፍ ግን አታረጋኝ አይልቁን እስቲ ልጃሳቅፍ አገለው መደበር ያረካው እናንተስ እንደምንድነው የምታዩት የመቀመጫ ስለማከፍሉ ነው ይቀር ይቀር አንቺን በማርጠሽ ዋናው የጸጉሯ ባለቤት ናት ሁሉ ነገር የሚያልፍላት እንደውም ወንድ ልጅ ምይረጋጋው ቀልቡ የሚሰበስበው ሲያገባ ነው ይባላል ነገ ጠዋት አባዬን ትተዋወቀዋለህ አባ ማለት ነው ሳንድ ቀን ሐሳቡ እንዳት ያጭ ሰው ከኔ በላይ ከፍ ብሎ ሲቀመጥ ሊቀን ላይ ስለሚመስለኝ ነው ቆይ አባዬ ጠራኝ ግራል እንደ ማን ያሰረብኝ በእናታችሁ አባ አባ ትለኛ አንተ ምን አሁን አሁን አባ ሁሉም ጫሙ ነው አዎ አርቲስት አላምንም በዚህ በኩል ቤት የሚያፈርሰው በዚህ በኩል ደግሞ ህልም የሚያፈርሰው በስተሆነ ተሰቃል በዛሽ ቁራሽ መሬት እንኳን ፈርሶ ከኛ ከአዲሱ ባላብት ማ ተጠቀም ካድሬው እነሱን ተዋቸው አገሪቱን እኮ ቅቅል ነው ያረጋት ጋጧት ጋጧት አይገልጸው መቅደላዊት ወልዱ መቅደላዊት ኮሷነች የሴት ስም እኮ ነው ዝጋ አይኔ ሸውራራ ስለሆነ ነው እንጂ እሷን ነው ያየው ያለው